ሰላም ጤና ይስጥልኝ ኑሮ ቤተሰቦቻችን እንደምን ቆያችሁ? የለቱ መነጋገር ሆኑ ታማኝ መረጃዎቻችን አሰባስበን ተገኝተናል። ትኩስ መረጃዎቻችን የሚመስሉትም እነ ጀነራል ተፈራማሙ አዲስ የተሰጣቸውን ሹመት አንቀበልም ማሻፈርኝ ይያሉ ነው ተብሏል። ትጥቅ አልፈታም ያለው በጃል መሮ የሚመራው የሆነ ክንፍ ከህውሃት አብሮ ለመስራት መቀሌ ሸሽጓል መባሉ ሁኔታው ተረጋግቷል። የኤርትራው መንግስት አንድ የሳውዲ ባለስልጣን በሰጡት መግለጫ ተቆጥቷል ስለመባሉና በመጨረሻም ልንነግራችሁ የመረጥነው መልካም ዜና ማለን። ይህም በሀገራችን መካኖችን ልጅ ማስተቃቀፍ ስለመጀመሩም የመረጥንላችሁ መረጃ ነው። እስከመጨረሻው መረጃ ተከታተሉ። እና ጀነራል ተፈራማሙ አዲስ የተሰጣቸውን ሹመት አንቀበልም አሻፈረኝ ይያሉ ነው። በአማራ ክልል መፈንቅለ መንግስት ጠርጥረው አሁን የተፈቱት ባለስልጣናት እንደገና የተመደቡበት የሥራ ቦታ መነጋገሪያ ሆኖ መሰንበቱ በትላንትናው መረጃችን ነግራችሁ ነበር። የአማራ ክልል ልዩ ኃይል አዛዥ የነበረው ጀነራል ተፈራማሙ የአማራ ውሃ ስራዎች የኮንስትራክሽን አመራር ተደርጎ መመደቡንና ከጀነራል ተፈራማሙ በተጨማሪም የአማራ ክልል ሰላምና ደህንነት ቢሮ አመራር የነበሩት ኮሎኔል አለበልና ኮሎኔል ባምላኩ ከጸጥታ ተቋም ውጭ በሆኑ ተቋማት መመደባቸው ተነግሮ ነበር። አስተያየት ሰጪዎች ቀድሞውኑ ባለስልጣናት የታሰሩት ሆን ተብሎ ካሉበት ስልጣን ለማውረድና ከጸጥታ ተቋማት ለማራቅ የተሰራ የፖለቲካ ሴራ ነው ይያሉ መተቸታቸውም ይታወሳል። ዛሬ በወጣው መረጃ ደግሞ የአማራ ክልል ልዩ ኃይል አዛዥ የነበሩት ጀነራል ተፈራማሙ በአማራ ውሃ ስራዎች ኮንስትራክሽን አማካሪነት ሹመት ቢሰጣቸውም ሳይቀበሉት እንደቀሩት ሰምቷል። ጀነራል ተፈራማሙ ከአማራ ሚዲያ ማዕከል ጋር በነበራቸው ቆይታ በሰለጠንኩበትና እድሜ ልኬን ካገለገልኩበት ሙያ ጋር የማይገናኘው የአማራ ውሃ ስራዎች ኮንስትራክሽን አማካሪነት ምደባን አልቀበልም ማሻፈረኝ ብለዋል ነው የተባለው። ትላንት ጥር 5 ቀን 2012 ዓ.ም ተመረተ በማህበራዊ ሚዲያ ደረጃ ለኮሎኔል ባምላኩ አባይ የአማራ ህንጻ ስራዎች ድርጅት አማካሪነት እንዲሁም ለኮሎኔል አለበል አማረ ደግሞ የአማራ የገጠር መንግስት ስራ ድርጅት አማካሪነት ሹመት ተሰጥቷል የሚለው መረጃ ምን ያህል እውነት ነው ሲልም የአማራ ሚዲያ ማዕከል ጥያቄ ያቀረበላቸው የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ የነበሩት ኮሎኔል አለበል አማረ እንደማንኛውም ሰው በወሬ ደረጃ ከመስማት ባለፈ እስካሁን የደረሰኝ የሹመት ደብዳቤ የለም ብለዋል። የኮሎኔል ባምላኩ አባይ በበኩላቸው ሲወራ ከመስማት ውጪ እጃቸው ላይ የደረሰ ደብዳቤ ያለመኖሩንም ገልጿል። ጀነራሉ ለአማራ ሚዲያ ማዕከል የሰጡት ሐሳብንም በጥቂቱ ይህን የመሰለ ነበር። ቀደም ሲል ወደ አማራ ክልል ገብቼ በአማራ ልዩ ኃይል አዛዥነት ለማገልገል የወሰንሁት ዋንኛ ምክንያት በክልሉና ከክልሉ ውጪ በአማራ ላይ የደረሰ ያለውን ችግር በዘላቂነት ለመፍታት ነበር። ባጭር ጊዜ በአመራርነት ቆይታዬም የምራብና ማዕከላዊ ጎንደር የነበረውን አለመረጋጋትን ጨምሮ በሌሎች አካባቢዎች ከአመራር ሰጭነት ድክመት የተከሰተውን ግጭት አንጻራዊ በሆነ መልኩ ለመቆጣጠርና ለማርገብም ተችሎ ነበር። የሰኔ 15ቱ አሳዛኝ የወንድሞቻችን ግድያ ተከትሎ በእስር ቆይተን በተፈታን ማግስት ከክልሉ ከፍተኛ አመራሮች ጋር ባደረግነው ውይይት በጸጥታው ረገድ ያለውን የአመራርነት ክፍተት በመሙላት የአማራን ህዝብ ለመታደግ እንደምንሰራ የነገርናቸው ወደ ጎን ትተው የአማራ ውሃ ስራዎች ኮንስትራክሽን አማካሪ ማድረጋቸው እንደማልቀበለው ላናገረኛ ካለ መልስ ተቻለው። አማራን በመንደር አጀንዳ ብቻ በመጥመድ በህዝቡ ደም ላይ የራሳቸውን ጥቅም ለማጋበስ እና እድሜያቸውን ለማራዘም ለሚሰሩ አካላት ህዝቡ ፍጹም ጆሮ መስጠት የለበትም። አንድነቱን ያስጠብቀ አደረጃጀትን በማስቀጠል በቅድሚያ ህልውናውን እንዲያስከብር አሳስባለሁ የሚል ሐሳብ ሰጥተዋል። እነ ጃል መሮ ከህወሓት አብሮ ለመስራት መቀሌ ሸሽጓል መባሉ እውነታው ተረጋገጠ። በሀገራችን በተፈጠረው የፖለቲካ ለውጥ ትጥቅ ያለውም ከነ ትጥቁ የሌለውም ደግሞ ባዶ እጁ ወደ እናት ሀገሩ ጥሩ አቀባበል ተደርጎለት ሁሉም በሰላም ገብቷል። ነገር ግን የአብይ መንግስት ትጥቅ ይዛችሁ የገባችሁ ካላችሁ አሁን ትጥቅ አያስፈልግምና ትጥቃችሁን ፈታችሁ በሰላማዊ መንገድ ታገሉ ብሎ ጥሪ ቢያስተላልፍም የሰማው ጥቂት ነው ማለት ይቻላል። አይ ገና መች የምታገልለት ህዝብ ነፃ ወጣ ብዙ የሚቀረን ስራ አለ በማለት ትጥቅ አልፈታም አሻፈረኝ ካሉት መካከል አንዱ በመሮ የሚመራው የነበረው የኦነግ ታጣቂ ክፍል አንዱ ነው። ይህ የኦነግ ታጣቂ ክፍል ከዚህ በፊት የሲቄ እናቶችን አባገዳዎችን በማገትም ይታወቃል። ሰሞኑን 12 አካባቢ የሚጠጉ የአማራ ተማሪዎችንም አግቶ የነበረው ይህ ቡድን እንደሆነም ይጠረጠራል። አሁንም እንደገና በኦሮሚያ ይንቀሳቀሳሉ ከተባሉ ታጣቂዎች መሃል አንዱና የቀድሞ የኦነግ ሰራዊት የጦር መሪ ነበረ ተብሎ የሚታመነው አቶ ኩምሳ ድሪባ ወይም በትግል ስሙ መሮ ከሰሞኑ የእሱ ክንፍ በስፋት ይንቀሳቀስበታል በሚባለው ኦሮሚያ ምዕራባዊ ክፍል አለ ስለሚባለው የጦር እንቅስቃሴ ከቢቢሲ አፋን ኦሮሞ ክፍል ጋር ቆይታ አድርጎ ነበር። በቆይታውም ቡድኑ ከህወሓት እንደወገነና በሌሎች ጉዳዮች ዙሪያም ጥያቄ ቀርቦለት ምላሽ ሰጥቷል። ቢቢሲ ለመሮ ያቀረበው የመጀመሪያ ጥያቄም አሁን አካባቢው ያለው ሁኔታ ምን ይመስላል የሚል ነበር።
ጃሮ ሲመለስም ያሁኑ በጥቂቱ ለየት የሚያደርገው የስልክና የሞባይል ዳታ ግንኙነት መቋረጡ ነው። ህብረተሰቡ እየተገናኘ አይደለም። እንዳሰቡት ቦሮሚያ ነጻነት ጦር ላይ የበላይነት ማሳካት ስላልቻሉ በተረየ መንገድ ሊሄዱበት የወሰኑት ውሳኔ ነው እየተከናወነ ያለው። ከፍተኛ ጦር በበርካታ ተሽከርካሪዎች እየመጣ ነው የቆየው። ከዚህ በተጨማሪም ባለፈው ጊዜ ባስቸኳይ ለአጭር ጊዜ ያሰለጠኗቸው ኃይሎች ወደዚሁ መጥተዋል። ይህ ሚስጥር አይደለም። ህብረተሰቡ ውስጥ ሲንቀሳቀሱ ይታያል። በህዝቡ ተሽከርካሪዎች ነው የሚገለገሉት። እንደዚሁ ይመጣሉ፣ መመለስ የሚባል ነገር የለም። በደምቢዶሎ ዩኒቨርሲቲ የሚማሩ 17 ተማሪዎች በታጠቀ ኃይል መታገታቸው ይሰማል። በደምቢዶሎና ጋምቤላ መሃል የእናንተ ጦር ነው ያገታቸው ይባላል። በዚህ ጉዳይ ላይ መልስ እንዳለውም ቢቢሲ ጠይቆትም ነበር። ጃል መሮም ሲመልስም ይህን ለመጀመሪያ ጊዜ እየሰማሁት ያለሁት ካንተ ነው። የእኛ ጦር እንደዚህ ያለ ተግባር አይፈጽምም። ከዩኒቨርሲቲ ተማሪዎች ጋር የሚያያይዘን ነገር የለም። ይህ ፍጹም አይሆንም። ከዚህ በፊትም ሆኖ አያውቅም፣ ወደፊትም አይደረግም። ስትፈልጉ መሮ ሞቷል፣ ስትፈልጉ መቀሌ ነው ያለው። የኦሮሞ ልጆች የሚፈልጉት ነገር አለ። ኦሮሞ ራሱን ችሎ የራሱን የፖለቲካ የራሱን የጥበቃ ኃይል አስተዳደርና ፖሊሲ ኖሮት የኦሮሞን ህዝብ ጥያቄ መመለስ ይችላል ብሎ ከማሰማት ይልቅ ሌላ መንገድ ነው እየተከተላችሁ ያላችሁ። በአማራ በኩል ነው የሚያዋጣን ብለው ሰበብ ይፈልጋሉ። መሮ ወይም የኦሮሞ ነጻነት ጦር ከነዚህ ጋር ይሰራል ሊሉ ይሻሉ። እኛ ራሳችን እንችለን ነው የምንንቀሳቀሰው። ለማንኛውም እኔ የምገኘው በኦሮሚያ ጫካ ውስጥ በወለጋ ቡና ስር ነው የሚል መልስ ሰጥቷል። የኤርትራ መንግስት አንድ የሳውዲ ባለስልጣን በሰጡት መግለጫ ተቆጥቷል። ኢትዮጵያና ኤርትራ የጀመሩት የሰላም ግንኙነት ዙሪያ የቅናት መንፈስ የተቀላቀለበት የሚመስል ሐሳቦች ከተለያዩ ሀገራት መሪዎች እየተነገሩ ነው። በተለይ ከሰፈነው የሰላም አየር ጋር በተያያዘ ጠቅላይ ሚኒስትራችን አብይ አህመድ የዓለም የሰላም ኖቤል ተሸላሚ መሆናቸው ተከትሎ የሚሰጡት አስተያየቶች በዝተዋል። በቅርቡ እንኳን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢትዮጵያና በኤርትራ መሃል ሊቀሰቀስ የነበረውን ጦርነት አስቁሚያለሁኝ ሀገር አድኛለሁኝ ብለው ሲፎክሩ ሰምተናቸው ነበር። አሁን ደግሞ አንድ የሳውዲ ባለስልጣን በኤርትራና በኢትዮጵያ በሰፈነው ሰላም የሳውዲ መንግስት ዋነኛው ድርሻ ይወስዳል ብለው ተናግረዋል። ይህን ተከትሎ ነው የኤርትራ መንግስት የሳውዲ ባለስልጣን በኢትዮ ኤርትራ የእርቅ ሂደት ላይ የሰጡትን አስተያየት አስቆጥቶት ያጣጣለው። የሳውዲ አረቢያ የአፍሪካ ጉዳዮች ሚኒስቴር አህመድ ቢን አብዱልአዚዝ ከአሽራቅ አልአስዋት ሚዲያ ጋር በነበራቸው ቆይታ ሳውዲ አረቢያ በአፍሪካ ቀንድ ያደረገችው ተሳትፎ ውጤት እያመጣ ነው፣ የመጀመሪያው ውጤት ደግሞ በኢትዮጵያና ኤርትራ መሃል የተደረገው ታሪካዊ ስምምነት ነበር ብለዋል። የኤርትራ የማስታወቂያ ሚኒስቴር በሰጠው መልስ ይህ አገላለጽ ታሪካዊ የሰላም ስምምነት ሂደትንና እውነቶችን ያላገናዘበ ነው። የዓለም አቀፍ ተባባሪዎችን በጎነት ብናደንቅም እንዲህ አይነት የበላይነት አገላለጽ የአፍሪካን ገጽታ አሳንሶ የሚያሳይ ብቻ ሳይሆን የሳውዲንም ገጽታ የሚያበላሽ ነው ሲል ተችቷል። በሀገራችን ለመጀመሪያ ጊዜ መካኖችን ልጅ ማስታቀፍ ተጀመረ። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ መካኖችን ለመጀመሪያ ጊዜ ልጅ አስታቀፈ። በመካንነት ሕክምና ማዕከል ሕክምናቸውን ሲከታተሉ የነበሩ ጥንዶች በኢንትሮ ቪትሮ ፈርቲላይዜሽን ሕክምና ልጅ ማግኘት ችለዋል። ጥንዶቹ ለሰባት ዓመታት በጋብቻ ሲኖሩ ልጅ ማፍራት አልቻሉም ነበር። እነዚህ ባልና ሚስት የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ማዕከሉ ባለፈው ሚያዝያ 2011 ተመርቆ ከከፈተ በኋላ የመጀመሪያዎቹ በአይቪኤፍ ሕክምና ልጃቸውን የታቀፉ ወላጆች ሆኗል። የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ ለመላው ባለሙያዎቹና ተገልጋዮቹ የእንኳን ደስ አላቸው መልእክት አስተላልፏል። በአይቪኤፍ ሕክምና የሚወለዱ ቁጥራቸው 70 የሚደርሱ የነፍሰ ጡር እናቶችም በቀጣይ ወራቶች ልጃቸውን ለማቀፍ ይበቃሉ። በኢትዮጵያ ያለመውለድ ችግር ወይም መሃንነት ስርጭት ከፍተኛ መሆኑ ቢታመንም በተወሰነ መልኩ ምርመራዎችን ከማድረግ የዘለለ በበቂ ሁኔታ የሕክምና መፍትሄ ለመስጠት የሚያስችል የተደራጀ ሕክምና ተቋም አልነበረም። በመንግስት የጤና ተቋማት የጳውሎስ የመጀመሪያው ነው የተባለው ከዚህ ቀደም ብዙ ጥንዶች ወደ ውጭ ሀገር ሄደው በከፍተኛ ወጪ ለመታከም ይገደዱ ነበር። በዚህም ሀገራችን ከፍተኛ የሆነ የውጭ ምንዛሬን ይባክንባት ነበር። የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ በመጪው 2 ዓመታት በሀገር ውስጥ የሚያገኙ ሌሎች የሕክምና አገልግሎቶችንም ለመጀመር በሂደት ላይ ነው ተብሏል። የተወደዳችሁና የተከበራችሁ የኑሮ በዘዴ ቤተሰቦቻችን ለዛሬ መረጥንላችሁ ትኩስ ታማኝና እንዲሁም ሀቀኛ መረጃዎቻችን እነዚህን የመሰሉ ነበረ። በሌላ ተመሳሳይ መረጃም ዳግም የምናገኛችሁ ይሆናል። እስከዛው ሀሳብ ካላችሁ በኮመንት ሳጥኑ ላይ በማስቀመጥ እንዲሁም ቻናላችንን ሌሎች ጓደኞቻችሁ በማጋራትና ሰብስክራይብ ያላደረጋችሁም ከሆነ ሰብስክራይብ እንድታደርጉ በአክብሮት እንጠይቃችኋለን። በሌላ ይህን በመሰለ ትኩስና ፈጣን መረጃ ዳግም እስከምንገናኝ እስከዛ ደህና ቸር ሰላም ቆዩልን።
Thank you.